የአሪዞና ክፍለ ግዛት ነዋሪ የሆኑና በዲሞክራትና የሪፐብሊካን ፓርቲዎች በአባልነት የተመዘገቡ መራጮች ባለፈው የመጋቢት ወር ድምፃቸውን ለመስጠት በወጡበት ወቅት በ2024 ፕሬዝዳንታዊ ምርጫ ማን ፓርቲያቸውን ወክሎ በይፋ እንዲመረጥ እንደሚፈልጉ አንዳችም ጥርጣሬ አልነበራቸውም ጆ ባይደን ጆ ባይደን እርሳቸውን ለሚመርጡ መራጮች ብቻ ሳይሆን ለሁሉም ዜጋ ዲሞክራሲና ነጻነትን የሚያጎናጽፉ ብቸኛው እጩ ይመስሉኛል ድምፅን ለዶናልድ ትራምፕ ሰጥቻ አለው እገ መንግስቱ በተጻፈበት መሰረት መከበሩ ለማረጋገጥ ፈቃደኛ የሆኑት እርሳቸው ብቻ እንደሆኑ አምናለሁ እናም በዚሁ የተነሳ በሁሉም በኩል ጥቃት እየተቃጣባቸው ያሉትም እርሳቸው ብቻ ናቸው ባለፈው ወር መጀመሪያ ግድም ኢፕሶስ በተባለው ዓለም አቀፍ የህዝብ አስተያየት ጥናት ተቋም አስተያየታቸውን እንዲያጋሩ የተጠየቁ መራጮች እንደተናገሩት የፖለቲካ አክራሪነት ዝንባሌና በዲሞክራሲ ስርዓት ላይ የተደቀኑ አደጋዎች ያሳደሯቸው ስጋቶች ዩናይት ስቴትስን ከገጠሙ ዋነኞቹ ፈተናዎች ውስጥ ናቸው ብለው ያምናሉ ዲሞክራቶች ፈላጭ ቆራጭነት እንዳይመጣ ስጋት ገብቷቸዋል እንደ እውነቱ ዲሞክራቶች ዲሞክራሲን ስለ ማዳን ሲናገሩ ከትረምፕ እያሉ ነው ይህን እኛ ትረምፕን የሚጻረር ድምፅ እንለዋለን እንደ እኛ ስሌትም ይሄ 25 በመቶን በጎልማሳ የዕድሜ ክልል የሚገኝ የማኅበረሰብ ክፍል ይወክላል ከሁለቱም ፓርቲዎች ያልሆኑ አሜሪካውያን ይህን ስጋት በተመለከተ ከዲሞክራቶቹ ጋር ናቸው ይሁንና ሪፐብሊካኖች በበኩላቸው የዲሞክራሲን ደህንነት መረጋገጥ በተለየ መልኩ ነው የሚያዩት ከሪፐብሊካን በኩል ቀኝ ዘመም የሆኑት አብዛኛዎቹ ስርዓቱ ተሰሚነት ባላቸው የማህበረሰብ አባላት ተፋልሰዋል በቁጥጥራቸው ስር ውሏል አሊያም የማጭበርበር ድርጊት ተፈጽሞበታል የሚል ትችት ያሰማሉ ስለሆነም ሪፐብሊካኖች ዲሞክራሲን ስለ ማዳን ሲናገሩ በእርግጥ እያሉ ያሉት የምርጫውን ሂደት ስለሚያንቀሳቀሱ እና በአጠቃላይም ስለ ምርጫው ሂደት ፍትሐዊነት ጥያቄ እያነሱ ነው ትራምፕ ራሳቸው ጉዳዩ አጣዳፊ መሆኑን የሚጠቁም ስሜት በተከታዮቻቸው አእምሮ ይጉላላ ዘንድ ተጽዕኖ አድርገዋል በህዳር አምስቱ ምርጫ ካላሸነፍን የሀገራችን ህሉና ማብቂያ ይመስለኛል የመጨረሻው ምርጫም ሊሆን ይችላል እውነቴን ነው ምለው ፕሬዚዳንት ጆ ባይደን በበኩላቸው በዳግም ምርጫ ዘመቻቸው ትራምፕ ወደ ዋይት ሀውስ ቢመለሱ ይከሰታል የሚሉትን ስጋት አስመልክተው ያስጠነቅቃሉ የዲሞክራሲ ስርዓታችን በእርግጥ አደጋ ላይ ነው ስልጣን በያዙ የመጀመሪያው ቀን ፈላጭ ቆራጭ አምባገነን እንደሚሆኑ ሲናገሩ የህገ መንግስቱን መሰረት ውድቅ ማድረግ መቻል እንደማለት ነው የአጠቃላዩን ገጽታ የጨረፍታ እይታ ብቻ በሚያሳየው የኢፕሶስ የምራጭ አስተያየት ግምገማ ከተጠየቁ ምራጮች 38 በመቶ በዲሞክራሲ ላይ ለተደቀነው አደጋ ምላሽ ባይደን የተሻለ ዕቅድ ብለው ያስባሉ ትራምፕ ይበጃሉ ብለው የሚያምኑት ደግሞ 29 በመቶ ናቸው ባይደን ስር መሠረት ያበጀውን አሰራር ተከትሎ የመጡ እጩ ናቸው ስለ ሥርዓትና ስለ መረጋጋት ተደርገው ነው የሚታዩት በሌላ በኩል ትራምፕ ከተቋማዊው አሰራር ያፈነገጠውን ይወክላሉ በዲሞክራሲ ስርዓት ደህንነት ላይ ከተጋረጠው ስጋት ቀጥሎ ኢኮኖሚውንና ኢሚግሬሽንን አስመልክቶ የሚነሱት ዋነኞቹ ስጋቶቻቸው መሆናቸውንም ተናግረዋል